አርዕስተ ዜና የጠቅላይ ቤተ ክህነት አስተዳደር ጉባኤ የቤተ ክርስቲያን መንፈሳዊ አገልግሎት ማከናወኛ የሆኑ መጽሐፍትንና ሀብቶችን የግላቸው በማስመሰል በሕገ ወጥ መንገድ የሚጠቀሙ ግለሰቦችና ተቋማት ከድርጊታቸው እንዲታቀቡ አሳሰበ። ሰላም ጤና ይስጥልን ውድ የቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰነይት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። የጠቅላይ ቤተ ክህነት አስተዳደር ጉባኤ የቤተ ክርስቲያን መንፈሳዊ አገልግሎት ማከናወኛ የሆኑ መጽሐፍትና ሀብቶችን የግላቸው በማስመሰል በሕገ ወጥ መንገድ የሚጠቀሙ ግለሰቦችና ተቋማት ከድርጊታቸው እንዲታቀቡ አሳሰበ። ተጨማሪ ሰራውን ዶሰን የመንበረ ፓትርያርክ አስተዳደር ጉባኤ ቤተ ክርስቲያን አስተምራ ለወግ ለማድረግ ያበቃቻቸውን አንዳንድ መምህራን ሳይቀሩ የልጅነት ውለታ መመለስ ሲገባቸው የቤተ ክርስቲያኒቱን ሀብትና ንብረት እንደ ግል ንብረት ለመውረስ በፍርድ ቤት ክርክር መቅጠማቸውን ጠቅሶ ግለሰቦቹ ወደ ተገቢው መንገድ እንዲመለሱና በማይታረሙት ላይ ግን የህግ ክትትል እንዲደረግ ሲል ውሳኔ ሰጥቷል። ጉባኤው ማንኛውም ግለሰብ ሆነ ተቋም የየትኛውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሀብት የሆኑ የአምልኮ፣ የጸሎት፣ የትምህርት፣ የታሪክና የምርምር መጽሐፍት የኔው በሚል ሊከራከሩበት የማይችሉና የማይገባ መሆኑን ጠቅሶ ያለ ቤተ ክርስቲያን ፈቃድ በግሉ የሚያሳትምም ሆነ የሚያስመዘግብ አካል ሲያጋጥም በህግ እንዲጠየቅም ወስኗል። ከዚህ ቀደም የቤተ ክርስቲያኒቷን መጽሐፍ በሙሉም ሆነ በከፊል ያሳተሙና በራሳቸው ያስመዘገቡ ካሉ በራሳቸው በአካል እየመጡ እንዲያሳውቁና ባለቤትነታቸውን እንዲያሰርዙም አሳስበዋል። ይህን የማያደርጉ አካላት ግን በህግ እንደሚጠየቁም አመላክቷል። ወደፊት የቤተ ክርስቲያን ቅዱሳት መጽሐፍት አሳትሞ ማሰራጨት የሚፈልጉ ካሉም ከጠቅላይ ቤተ ክህነት ጽህፈት ቤት ጋር በመነጋገር ተገቢውን ሂደት ማሟላት እንደሚገባም የጠቀሰው ጉባኤው በሊቃውንት ጉባኤ ያልተመረመረና ፈቃድ ያላገኘበትን ይዘት ማሳተምም ሆነ ማሰራጨት አይችልም ብለዋል። በመጨረሻም የአስተዳደር ጉባኤው የቤተ ክርስቲያንን መብት ለማስጠበቅ አስፈላጊም ሲሆን በኤፌሪ የአእምሯዊ ንብረት ጥበቃ ጽህፈት ቤት ለማስመዝገብ እንዲቻል በጠቅላይ ቤተ ክህነት የሊቃውንት ጉባኤ የህግ አገልግሎት መምሪያና የቅርስና አእምሯዊ ንብረት ምዝገባ ኮሚቴ ተጣምረው የክትትልና የህግ ማስፈጸሚያ ኃላፊነታቸውን አጠናክረው እንዲወጡ ሲል መመሪያ ተላልፏል ሲል ኤኦቲሲ ዘግቧል። በአለ ደብረ ዘይት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ቅዱስ ፓትርያርኩ በተገኙበት ተከበረ። ዲያቆን አቤኔዘር ምረቱም ተጨማሪ ያለው። በአለ ደብረ ዘይት ወይንም ደግሞ የሁዳዴ ጾም እኩሌታ የምጽአቱ መታሰቢያ ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃን ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በስርዓተ ቅዳሴና በትምህርተ ወንጌል ተከብሯል። ስርዓተ ቅዳሴውን የመሩት ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ የዕለቱን ወንጌል ካነበቡ በኋላ በንቡረ እድ ኤልያስ አብርሃ በጠቅላይ ቤተ ክህነት የመሪ እግድ ማስተባበሪያ መምሪያ ዋና ኃላፊ ትምህርት ወንጌል ተሰጥቷል። ንቡረ እድ ኤልያስ በሰጡት ትምህርት በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ የተጠቀሱት ቃላተ ወንጌል በዘመናችን የተፈጸሙ መሆናቸውን ጠቁመው ዘመኑ እንደደረሰም መገንዘብ ያስፈልጋል ብሏል። ንቡረ እድ ኤልያስ አብርሃ ስለዚያች ቀንና ስለዚያች ሰዓት ግን ከአባቴ ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም እንዳለ፣ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል በተባሉት ጥቅሶች ላይ ተመርኩዘው ሰፊ ትምህርተ ወንጌልም ሰጥተዋል። በመጨረሻም ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ፣ እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጁ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም፣ ሰማይና ምድር ያልፋል ቃሌ ግን አያልፍም በማለት ጌታችን ኢየሱስ ክርስቶስ በደብረ ዘይት ስለ መምጫው ምልክት በጠየቁት ጊዜ ለደቀ መዛሙርቱ የነገራቸው ምልክት መነሻ በማድረግ ሰፊ ትምህርተ ወንጌል ሰጥተዋል። የደብረ ዘይት በዓል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በታላቅ መንፈሳዊ ስነ ስርዓት ይከበራል። በተለይ በሳማ ሰንበት ቤተ ክርስቲያን ታቦተ ሕጉን በማውጣት እንዲሁም በምሁር ኢየሱስ ገዳም በበጋና ምሽት ጉባኤ ከልዩ ልዩ ስፍራ የሚጓዙ ምናን በተገኙበት በታላቅ ድምቀት ተከብሮ አልፏል። ብፁዕ አቡነ ቀለሚንጦስ የአብነት ትምህርት ቤት ደቀ መዛሙርት የዲቁናና ለዲያቆናት የቅስና ስልጣነ ክህነትን ሰጡ። ሰራውን ዶሰን ተጨማሪ ያላት። ብፁዕ አቡነ ቀለሚንጦስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደረጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡ ቀለምሲስ ሚዲያ መስራችና የበላይ ጠባቂ በሳማ እግዚያ ለሰንበተ ብሔረ ህያዋን ገዳም ለአብነት ትምህርት ቤት ደቀ መዛሙርት የዲቁናና ለዲያቆናት ደግሞ የቅስና ስልጣነ ክህነት ሰጡ። ብፁዕነታቸው ለ57 የአብነት ደቀ መዛሙርት የዲቁናና ለ26 ዲያቆናት የስልጣነ ክህነትን ሰጥተዋል ሲል አቡ ቀለምሲስ ሚዲያ ዘግቧል። ብፁዕ አቡነ ዲዮናስዮስ ትምህርታቸውን ሲከታተሉ ለቆዩ 6 ደቀ መዛሙርት የዲቁና ማዕረገ ክህነትን ሰጡ። ተጨማሪ ያለን።
በጀርመን እና አካባቢው ሀገረ ስብከት በኒዘርላንድ ወረዳ ቤተ ክህነት የአምስተርዳም ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን 10ኛ ዓመት የምስረታ በዓሉን ባከበረበት በዓል ላይ የተገኙት ብፁዕ አቡነ ዲዮናስዮስ የጀርመን እና አካባቢው ሀገረ ስብከት ሊቀ ጳጳስ በደብሩ አስተዳዳሪ መላከ ብስራት አባ ገብረ ጻድቅ ሪያቆስ አቅራቢነት ትምህርታቸውን ሲከታተሉ ለቆዩ 6 ደቀ መዛሙርት የዲቁና ስልጣነ ክህነት ሰጥተዋል። በዚህም ወቅት እንደተገለጠው በዚሁ ደብር ከመላከ ብስራት አባ ገብረ ጻድቅ ሪያቆስ ትምህርታቸውን ተከታትለው ለዲቁና የበቁት ልጆች ቁጥር 16 ደርሷል። ብፁዕነታቸው ባስተላለፉት መልእክት ላይም ለመምህሩ ምስጋና አቅርበዋል። እንዲህ አይነቱ አርአያነት ያለው ስራ ተጠናክሮ ሊቀጥል እንደሚገባም አሳስበዋል ሲል መረጃውን ከጀርመንና አካባቢው ሀገረ ስብከት ሚዲያ አገኘን። በሚላንድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል የብራናና የስነ ጽሑፍ ሂደቶችን የሚቃኝ አውደ ርዕይ ተካሄደ። ዲያቆና ሚኒስተር ምረቱ ተጨማሪ ያለው። ሚላንድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል በኦሮሚያ ክልል መንግስት ሰሜን ሸዋ ሀገረ ስብከት ግራር ጃርሶ ወረዳ በወርጡ ቀበሌ ጫግላ አካባቢ ላለፉት 2 ዓመታት በሀገራችን ቀደምት የስነ ጽሑፍ ውጤት የሆነውን ጥንታዊውን የብራና ላይ ጽሑፍ አዘገጃጀት ለማስቀጠል ለቀጣይ ትውልድ ለማስተላለፍና የሀገራችንንና የአካባቢውን ገጽታ ግንባታ ስራን ታሳቢ ያደረገ እንቅስቃሴ ያደርግ መቆየቱ በተዘጋጀው አውደ ርዕይ ላይ ተገልጿል። በብራና ሰሌዳ አዘገጃጀት በብራና ላይ ስነ ጽሑፍ፣ በቅዱሳት ስዕላት አሳሳል፣ እርማት፣ በድጉሳት እንዲሁም በመሳሰሉ ዘርፎች ባለሙያዎችን በማሰልጠንና በማውቃት እንዲሁም የአጫጭር ጸሎቶችን በግዕዝ፣ በአማርኛ፣ በኦሮምኛ፣ በእንግሊዝኛ ማዘጋጀት የተጀመርን ሲሆን የተለያዩ ገድላት፣ ተአምራት፣ ድርሳናት ደግሞ በመጽሐፍ ደረጃ አዘጋጅቶ ለተጠቃሚዎች ተደራሽ ለማድረግ ዝግጅቱን በማጠቃላይ እንደሚገኝ ተገልጿል። በሰሜን ሸዋ ሰላሌ ሀገረ ስብከት በደብረ ሊባኖስ ጫግላ የተዘጋጀው የብራና የስነ ጽሑፍ ሂደትና የተፈጠረውን የስራ ክህሎትና የስራ እድል የሚያሳየውን ይህ አውደ ርዕይ መጋቢት 28 ቀን 2016 ዓ.ም ለእይታ ቀርቧል። በአውደ ርዕዩ ላይ ብፁዕ አቡነ ኤልያስ የምስራቅ ወለጋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤጲፋኒዮስ የሁሩ ጉድሩ ሀገረ ስብከት ጳጳስና ሊቃውንተ ቤተ ክርስቲያን እንዲሁም ጥሪ የተደረገላቸው እንግዶችና በርካታ ምዕመናን መገኘታቸው ተገልጿል። ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።